اوكي يا سلام يا ماستر، طيب تبي تسويش؟ اوكي هون من دمو ديت ديف عليا مساتف ان شلال لنا ميلونا سو كات ود سنيد جمر علي انفيتيشن لينك ياسفلغنال اسون كاغنو بحالا كريت ديف كونترول يا ونا غنيو انفيتيشن كود لابزون تشاچو سوسو نو انت ميلو سوسو كاملا بحالا لايك انت نعلم اني واي continue nallan username askaba let me say master is available lenyal so continue password din askaba anni kaza min idaragal basketball email address قطر يلاك لنا سون verify مارغنا مارغنا ميلاتشن verify لنا اسكي اسكي بان تبقى لنا ودي كتا سي then finish لنا create هذا الرغن وده dashboard سو بس يونيت هانو مالتنا كريت من نارقو سو زي غير عندنا غير لمالت لايك هي نغير فري نو مالت غنزاب افلكم زي غير لايك 10 دولار براي كالين فيريفاي ادريكي 500 اكس بي ماكايل تشلام كيلين دمو جاست ريفرال داشبورد غير ييدكو سو انفيت يدركو زي غير اندمتت انفيتو ك 24 ساعه بوالا نو ሚከፍተልኝ 333 ኢንቨት ማርገው ይችላል ወር ደግሞ ፕሮግረስ ጋር ይርኩኝ ዴል ኤክስፒ ዚ ጋር ክሌም ማርክ ነው ማለት ነው ለምሳሌ አሁን 10 ኤክስፒ ሰድ ያለኝ ነው ክሌም እንዳለው እሱ ኦኬ ክሌሚንግ ያለ ነው ሎዲንግ ዚ ጋር 10 ኤክስፒ ሰጥቶኛል ማለት ነው ሶ በዚህ ወይ ያደረኩኝ እንት ማለት ይችላል ግዴታ ብር እንት ማለት አይኖርብኝ ነገር ግን ብር ካለን ግን ወለታችን ላይ ማንኛውም እንት ላይ ማለት ነው በኢቴሪየም ላይክ በ ኦፕቲሚዝም ላይ ነው ይችላል በተለይ ኔትወርኮች ላይ ብር ካለም ሚኒመም 10 ዶላር ማርግ እንችላለን እኛን ቬሪፋይድ ዩዘር የምትሏን ባጅ ወሰድ እንችላለን 500 ኤክስፒ ሰጣናል ማለት ነው ኦኬ ሶ አሁን አድ ያደረገን እንጨርስ ለማንኛውም አካውንታችንን አገናኝ ሜታ ማስክ ኦኬ ኔክስት ኮኔክት so basically connect mnam nadirge say maragallebin zigal imetal land announcement san lo allo allaka martno basically men argallo defi la participate argallo awon adis neger defi enten yalut mindinno quest na ihenyaw zigar defi token ke 27 january befit yilekkal ila so ወደ ኩዌስቱ ለሄደን ኩዌስት እንዴት እንሳተፋለን ሚሊዮን እንዴ እንደምታዩት ኩዌስቱ ላይክ 100000 ዶላር ነው 50 ሺህ በዩኤስዲሲ 50 ሺህ ደግሞ በዲፋይ ቶክን ይሆናል ማለት ነው መጨረሻ ላይ ሶ ይሄንን ኩዌስት ጆይን እናረጋለን ኦኬ ጆይን ካደረግን በኋላ ምንድነው እንትሚለው መጀመሪያ ላይ እዚ ጋር ዴሊ ታስክ የሚለው አለ ላይክ በጣም ገና ስለሆነ ማለት ነው ገና ዴዋን ስለሆነ እንድትጀምሩት እንድትሳተፉ ኢንካሬጅ እናረጋችኋለን በጣም ገና ነው ተሳተፉ ፕላስ ደሞ ኢስ ፍሪ ሶ ሞክሩት እሺ ኢኒሻሊ እዚህ ጋር ከ200 ነው የጀመረልኝ which is a good thing እሺ አንዳንዶቹ ላይሆን ይችላል አንዳንዶቹ ጋር ደሞ ይሆናል ኦኬ ሶ ታስኩ ይሄ ነው ኤኒዌይ verify ማድረግ እንጀምራለን ግን verify ለማድረግ ምንድነው መጀመሪያ twitter account አዳር አደረኩ so twitter account አዳር አድርጋለሁ ማለት ነው twitter account አድ ለማድረግ ደግሞ መጀመሪያ እንሄዳለን ታብ ከፍተን እዚህ ጋር እንገባና just username ለማግኘት ማለት ነው
እዚህ ጋር ይማርጉ እዚህ ጋር ምንድነው ዩዘር ኔማችንን ፔስት እናደርጋለን እዚህ ጋር ከዛ በኋላ አድ ትዊተር ላለው ዴን ትዊተርን ቬሪፋይ አድርጋለሁ ማለት ነው ከዛ ምን አደርጋለሁ ቬሪፋይ ትዊተር ላለው ቬሪፋይ ትዊተር ስለው ምንድነው ይሄንን ትዊተርክ ከዛ ትዊት ካደረክ በኋላ ሼር ሚሊዮን ታብ እንጫና ትዊተራችን ላይ ሊንኩን እዚህ እናስገባለን ትዊት ላለው ከዛ እዚህ ጋር መጣልኝን ፖስት then ፖስት ካረኩት በኋላ ሼር የምትለውን ጫንና ኮፒ ሊንክ ከዛ ኮፒ ያደረኩት ሊንክ እዚህ ጋር መጥቼ ፔስት then verify በዚህ ሁኔታ ትዊተር እናገናኛለን ማለት ነው ትዊተራችን ተገናኝቷል ሶ አሁን ወደ ቀጣ ወደ ኩዌስቱ እንሂድ ኦኬ ትዊተር ስለአገናኝ ምን አድርጋለን ቬሪፋይ ምናምን እና 500 ኤክስፒ ሰጠናል እዚህ ጋር ቬሪፋይ ለማድረግ እንሞክራለን ቬሪፋይ ስለ ምንድነው ላይክ አውቶራይዝ ነው ማድረገው ትዊተሩን ለዲፋይ አውቶራይዝ ማድረግ ነው ሶ እስኪ ቬሪፋይን በለው ምን ይለኛል ዱ ኖት ሪቮክ ዲስ አውቶራይዜሽን ፍሮም ትዊተር the end of the quest like quest to scale address ይሄንን ሴቲንግ ሪቮክ ማድረግ የለብኝም ሪቮክ ካደረኩኝ ያለኝን ስኮር አጣለው ነው የሚለኝ ስለዚህ ኦኬ ላለው አውቶራይዝ ላለው አውቶራይዝ አፕ ኦኬ አውቶራይዝ ያደረገ ነው ሶ ከታይ ላይ ላይክ አውቶራይዝ ካደረኩ በኋላ just paste ነው ማረገው ዩናይትድ ስቴትስ ፖስት ነው ማረገው ኦኬ አውቶራይዝ እዚህ ጋር ያለ ነው ኦኬ ሎጊን እንደተረጋ ኦኬ አውቶራይዝ አደረጋ ማለት ነው ላይክ 650 ኤክስፒ አድ ሰጥቶኛል ሶ ከታ ይመጣለው እዚህ ጋር ሪትዊት ምናምን ይላል ሪትዊት አለ ማረግ ሞክራለሁ ይሄን ሙሉ እንዳለ just ፖስት ላለው ዴን ፖስት ካልኩ በኋላ ኦኬ ፖስት ካልኩ በኋላ እዚህ ጋር መጥቼ ኮምፕሊት ታስክ ላለው ማለት ኦኬ ኮምፕሊት ታስክ ስለው ሰጥቶኛል ማለት ነው ፖይንቱን ኦኬ ሌላ የሚቀረኝ ነገር ምንድነው እዚህ ጋር እንደምታዩት እነዚህ ሎክ ተደርጓል ያና ዴዋን ላይ ነው ያያችኋለሁ ሶ ዴዋን ቺን አሎክ እናረጋታለን ላይክ ታፕስ እናርገው አሎክ ይሆናል ጨመረ ማለት ነው ሌላ ታስክ ደግሞ እዚች ጋር ኩዌስት ፖይንት 0 ይላል አይደለ እሱን ኢዲት እናርገዋለን ላይክ እንደዚህ እንመጣና ፕሮፋይላችን ላይ የዴይፋይ ፕሮፋይላችን ላይ ኔማችን ላይ ቺኛዋን አስከባን የሚለኝ ቺኛዋን ኮፒ አርጌው ስታትና ወደ ትዊተር እየመጣለው ከዛ ወደ ፕሮፋይል ይሄዳለው ፕሮፋይል ይገር edit profile ከዛ እዚህ ጋር መጣና paste ልዋለሁ then save ከዛ በዚህ ዌት ትዊተራችሁን edit አደርጋላችሁ ማለት ነው ከዛ ተመጡና እዚህ ጋር review conditions review ያደረገ ነው review ካደረገ በኋላ 100 xcp ይሰጠኛል እዚህ ጋር ያው 100 xcp ይሰጠኛል 800 ምናምን ነበር 960 ይላል ሶ በዚህ ዌክ አንበቀን እየመጣን ለኩዌስቱ xcp እየሰበሰበን ፕላስ ደግሞ ለዛኛው ሆም ጋር ሄደን እዚህ ጋር ሆም ጋር መተን ማለት ነው ሆም ጋር እንመጣለን $10 ምናምን በላይ ካለን እዚህኛው ይሄን ሊንክ ተጭነን ምናምን ቬሪፋይድ ዩዘር ባጅ መውሰድ እንችላለን 500 xcp ይሰጠናል ዛ ፕሮግረስ ጋር ነድና ቀን በቀን ደሞ እዚህ ጋር የመጣን ፖይንት ክሌም እናረጋለን ማለት ነው ሁለት ቦታ ሶ ይሄን ይመስላል ያልገባችሁ ነገር ካለ ጠይቁን እናመሰግናለን።